እሺ ፀጉሬ እንደምታዩት በጣም ደርቋል። በጣም ውሃ ይፈልጋል። ሻምፑ ከማረጌ በፊት መጀመሪያ በውሃ በደንብ ነው ማርሰው። እንደምታዩት እየደጋገምኩኝ በጣም እስከሚረስ ድረስ ውሃ አረግበታለሁ። በጣም ለውጡን እናየዋለን። በትግስት ነው መበጠር ያለበት ፀጉር። ታጥቤ ጨርሻለሁ። እንደምታዩት ፀጉሬ በጣም ለስልሷል። በጣም ወድጄዋለሁ። ስለዚህ ሊቪንግ ኮንዲሽነር አደረኩኝ። ቀጥዬ ብሬድ በተሩን አረኩኝ። ፍላት ትዊስት ነው የምሰራው። ወደ ታች ልክ እንደ ሹሩባ ነው የምሰራው። ሁለት ቦታ ሆኖ ግን ወደ ታች ነው የምሰራው። ስለዚህ ነገ እስከሚደርቅ ድረስ የምትወጡበት ቦታ ካላችሁ ፀጉራችሁን በእንደነዚህ አይነት ጌጣጌጦች ማሳመር ትችላላችሁ። ፀጉሬ እንደምታዩት ደርቋል። መድረቁን ደግሞ የምታውቁበት ፀጉሬ ሽሪንክ አርጓል። ትላንትና እርጥብ ሆኖ በጣም ረዘም ያለ ነበረ። አሁን ስብስብ ብሏል። ስለደረቀ ሽሪንክ አርጓል። እንዴት እንደምፈታው አሳያችኋለሁ። መጀመሪያ ጌጣጌጦቹን አውልቃቸዋለሁ። ከዛ ይሄንን ትዊስት አውት ለመፍታት የሚያስፈልገን ኦይል ብቻ ነው። በኦይል እያደረኩኝ ሁሉንም በየተራ አፈታዋለሁ ማለት ነው። ሄር ሲረሙን እያደረኩኝ ከታችኛው ጀምሬ ፈታዋለሁ። እጃችን ፀጉሩን እንዳያበላሸው ትንሽ ኦይል ማድረግ አለብን እጃችን ላይ። በደንብ ከቀባሁት በኋላ ትዊስቱን በጣም ሲደርቅ ፀጉሩ ቆንጆ ነው የሚሆነው። እያንዳንዱን ፀጉር እንደዚህ በትግስት ቀስ እያልኩ ፈታዋለሁ ማለት ነው። ፈትቼ ጨርሻለሁ። በጣም የወደድኩት በጣም አሪፍ ሆኖልኛል። አሁን አንድ ስቴፕ ይቀረናል። እንዳለ ፀጉሬን ሰበስበውና እበትነዋለሁ ማለት ነው። ከታችኛው ጀምሬ ሁሉንም እበትነዋለሁ። ትልልቅ ስለሆነ ወፋፍራሙን እንበትነዋለን። በጣም ብዙ ቦታ አይደለም እንበትነው፣ ትንሽ ትንሽ እያደረግን እንፈታዋለን። እያንዳንዱን 3 ቦታ ፈታዋለሁ። ከዛ በላይ በጣም ሊንጨባረር ስለሚችል ከ3 በላይ አንፈታውም። በጣም የሚያምር ነው የሆነው። ሁሉንም ፀጉር እስከ ላይ ድረስ በትግስት ቀስ እያልኩ ፈታዋለሁ። ፈትቼ ጨርሻለሁ። በጣም አሪፍ ሆኗል። በመሃል ወፍራም ካለ ትንሽ ትንሽ እያደረግን እንፈታዋለን። በመቀጠል አፍሮ ማበጠሪያ
ያስፈልገናል። ልክ እንደዚህ አይነት አፍሮ ማበጠሪያ እናረግና መሃል ላይ ስንሰራው የተከፈለውን ቦታ ቀስ ብለን ነው የምናደርገው። ከታች ትዊስቱን እንዳንነካው ከስር ብቻ ትዊስቱ የነበረበትን ቦታ በዚህ እናስተካክለዋለን፣ አንድ ላይ እናደርገዋለን። ቀስ ብዬ ከስር ብቻ ነው ማደርገው፣ ትዊስቱን አልነካውም። በመቀጠል ደግሞ በእጄ መስመሩን አጠፋዋለሁ፣ ማሳጅ አደርገዋለሁ። በዛው ማሳጅ እያረኩኝ መስመሩ እንዲጠፋ ማለት ነው። መስመሩን እናጠፋዋለን። እንዲህ ስናረገው ፀጉራችን ብዙ ይሆናል፣ ቮሊዩም ይኖረዋል። በጣም ነው የወደድኩት ፀጉሬ። መስመሩ ነገ ከነጎዲያ ሲቆይ እየጠፋ ይመጣል። በደንብ ዲፋይን ሆኗል። በጣም ወድጄዋለሁ። አንዳንድ ወፋፍራም ሊኖር ይችላል። ቀስ እያላችሁ ሳይበዛ ትንሽ ያረጋችሁ ትበትኑታላችሁ ማለት ነው። ዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። ከተማራችሁበትና ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ፣ ኮሜንት ማድረጋችሁን አትርሱ። በድጋሚ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።